አርሰናል እና የሲቲ ጨዋታ በአርሰናል የበላይነት ይተናገቀ እንጂ የአርሰናል ደጋፊዎች በመጠኑ የደነገጡበት የሆነ ግርታ ውስጥ የገቡበት አጋጣሚ በጨዋታው መሃል ነበር። በተለይ ደግሞ የግብ ጠባቂው ዴቪድ ራያ ስህተቶች አርሰናልን ደጋፊዎች ጭንቀት ውስጥ ከተው ነበር። ሚኬል አርቴታ ከጨዋታው በኋላ ስለ ግብ ጠባቂው የተናገረው ሁሉ በጣም የሚያስደንቅ ነው። ፔፕ ጓርዲዮላም ይጋራዋል እንደዚህ ባለ ጫና መጫወት ምን ማለት እንደሆነ ስለሚያውቁ ደግሞ በሁለቱ ቡድኖች አሰልጣኞች የመረጡት የጨዋታ ቀን ታክቲክ ሁለቱ ግብ ጠባቂዎች በሚገባ ሊተገብሩት የሚችሉት አይነት እንደሆነ በማሰብ የተቀየሰ እንደሆነ ስትረዳ ግብ ጠባቂዎቹ ስህተት እንኳን ቢሰሩ አሰልጣኞቹ ከግብ ጠባቂዎቹ የሚፈልጉትን ነገር በጨዋታው መሐከል ስለማግኘታቸው ካስቴቶቻቸው እንድትረዳ ያረጋሉ ወይ ደግሞ ቁጥሮች ብራታቸው ያሳዩሃል። ለማንኛውም አርቴታ እንደዚህ ቢያደንቀውም ለአርሰናል ደጋፊዎች ግን የሆነ አይነት ስጋት ሆኗል። ከዚህ የበለጠ ደግሞ ወደ ዩናይትድ ቤት ስንሄድ የኦናና ጉዳይ በጣም አነጋጋሪ ነው። ብዙ ስህተቶች እየሰራ ነው። ኦናናንም በተመለከተ ብዙ አይነት ጥያቄዎች መነሳት ጀምሯል። ለዚህ ነው ዴቪድ ዳህያን ኮንትራክት ያላስፈረመው ለዚህ ነው ዴቪድ ዳህያን ያስተናበት ነው ሚል ጥያቄ ሁሉ መምጣት ጀምሯል ከወዲሁና። ለክ ነው በባህሪ በጣም የተለያየ ግብ ጠባቂዎች ናቸው። ግን ደግሞ እንደው የሆነ አይነት መደላደል መኖር አልነበረበትም ወይ ከዴቪድ ዳህያ ወደ ኦናና የሚደረገው ሽግግር ሚል ክርክር እንደዚሁ መነሳት ጀምሯል። ይሄን እናነሳለን ወደ በኋላ ላይ እንደሚኖረን ጊዜ ደግሞ ሌሎች ጉዳዮች ለማየት እንሞክራለን። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። እንግዲህ አዩ እንዳስተዋወቀው ስለ ማንቸስተር ዩናይትድ እና አርሰናል ግብ ጠባቂዎችም እንደ ጊዜያችን የምናነሳቸው ጉዳዮች ይኖራሉ። ሃዛርድ ዛሬ ነው ከእግር ኳስ ራሱን በ32 አመቱ ማግለሉን ያስተዋወቀው። በአጠቃላይ 352 ጨዋታዎችን ተጫውቷል። በቼልሲ ቆይተው 110 ግቦችን አስቆጥሮ 92 አሲስቶችን ማድረግ ችሎ ነበር። ፕሪሚየር ሊጉን ሁለት ጊዜ አሸንፏል። ኤፍኤ ካፕን አሳክቷል። ሊግ ካፕን አሳክቷል። ከዛ በተጨማሪ ዩሮፓ ሊግን 2013 ላይና 2019 ላይ ሁለት ጊዜ ነው ማሳካት የቻለው። የቼልሲ የአመቱ ምርጥ ተጫዋች ተብሎ የተሰየመው አራት ጊዜ ነው፣ 2014፣ 15፣ 17 እና 19 ላይ ማለት ነው። ከዛም በተጨማሪ በቼልሲ ተጫዋቾች በሚያደርጉት ምርጫ ሁለት ጊዜ 2015 እና 19 ላይ እንደዚሁ ኮከብ ተብሎ ተመርጧል። ከዛ በተጨማሪ የቼልሲ ምርጥ ግብ ተብሎ 2015-16 ላይ ቶተናም ላይ ያስቆጠራትና ሌስተርን ሻምፒዮን ያደረገችው ግብ ኮከብ ተብላ መመረጧ ይታወሳል። 2016-17 ላይ ድንቅ ግብ አርሰናል ላይ ያስቆጠራት እናስታውሳታለን። እንደዚሁም 2018-19 ላይ ሊቨርፑል ላይም እንደዚሁ ሌላ ግሩም ግብ አስቆጥሯል። እነዚህ ኮከብ የቼልሲ ግቦች ተብለው የተመረጡለት ናቸው። እንደውም ሌስተር ሲቲዎች ኢንስታግራም አካውንታቸውን ተጠቅመው ለሃዛርድ መልካም የሪታይርመንት ወቅት ብለው ተመኝተውለት ነበረ። እንግዲህ ዋንጫው ባለውለታቸውም ከመሆኑ አንጻር የዋንጫ ኢሞጂም ተጠቅመው ነበር ይህንን መልካም ምኞታቸውን ያቀረቡለት እና በርካታ ስኬቶችን ያስመዘገበ በጣም ድንቅ ተጫዋች ነው። ሊል በነበረበት ወቅት እንደውም አንድ ታሪክ ማቡባ 2016 ላይ ተናገረው አለ እና የሊል የመጨረሻ ጨዋታው ላይ ስፔሻል ኦኬዥን ነው እና ክብር በማለት ተጫዋቾቹን ይዛቸው ከሄደ በኋላ ሲጠጡ አመሹ፣ ሲጨፍሩ አመሹ እና ጨዋታ ላይ ሲገቡ በቀጣዩ ቀን ሳክሮ ነበር አለ ሃዛርድ ግን በ30 ደቂቃ ሃትሪክ ሰርቶ ነበርና ይሄ ለህግና ለዲሲፕሊን ብዙም አይጨነቅ የፈለገውን የሚያደርግ ነገር ግን ታለንቱ ስላለው ያንን አውቶ ማሳየት የሚችል ተጫዋች ነበር ሃዛርድና እስካሁን ከነበሩት ምርጥ ዊንገሮች ነምበር 10ዎች ከምንላቸው ተጫዋቾች መካከል የትኛው ቦታ ላይ ነው አንተ ብታስቀምጠው ሃዛርድ? ለማየት በጣም ደስ የሚል ይሄ ፒውር ታለንት ነው ሃዛር እግር ኳስ ከምንወድባቸው ምክንያቶች ወይ ደግሞ እግር ኳስ እንድናይ ከሚያደርጉን ተጫዋቾች መካከል አንደኛው ነው። ሁሉ ጊዜም ኳስ እግሩ ሲገባ በተለየ መንገድ የሆነ አይነት ነገር የሚፈጥር ሁሉ ጊዜም ሃዛር ኳስ ይዟል ማለት ወይ ሊፈጥር ነው ወይ ጎል ሊያገባ ነው ወይ በሆነ አይነት ምህታት ተከላካይ ሊያልፍ ነው ብቻ የሆነ እንግዳ ነገር ሊያሳይ የሚችል አይነት ተጫዋች ነው። ግን ደግሞ አንዳንድ ባህሪው ይሄ ኦልድ ስኩል 10 ቁጥሮችን የሚመስል ይሄ እነሱ ይሄ የቀድሞ ኦልድ ስኩል ወይ ደግሞ የቀድሞ 10 ቁጥሮች ወይ ደግሞ እነዚህ ኦልድ ስኩል የሚባሉት 10 ቁጥሮች በጣም ሌዚ ይሄ ከሜዳ ውጪም ይሄ የፕሌይ ቦይ ካራክተር ያላቸው በጣም የተንቆጠቆጠ ህይወት የሚመሩ እንደው ደጋፊ ተጋፍቶ የተጫዋች ፊርማ ማግኘት ቢኖርበት በቀዳሚነት ሊያስፈርማቸው የሚሞክራቸው ጨዋታው ሁሉ በእነሱ እና በእነሱ የሚዘወር
የሚፈጥሩት እነሱ የጎል ኳስ የሚያቀርቡት እነሱ ሜዳ ላይ ምናልባት ይሆን አይነት ተጫዋች ማለፍ ቢኖርባቸው የሚያልፉት እነሱ ነበሩ እና ግን ዘመናዊው እግር ኳስ ለእንደዚህ አይነት ተጫዋቾች ቦታ ያጣ ሲመጣ ሞሮፍ ይሄ ዳይናሚክ የሆነው ነገር የተዘወተረ ሲመጣ በባህሪያቸው ለእንደዚህ አይነት ነገር የማይገዙ ብዙ ለመታተር ለመሮጥ እንዴ ተቀሙትን ኳስ መልሶ ለመቀማት ጥርሳቸው ነከው ሲሮጡ ማታስተውላቸው እንደዚህ አይነት ተጫዋቾች ከእግር ኳስ እየጠፉ መጥተዋል። ስለዚህ እግር ኳስ ሞሮፍ ይሄልክ ከሳጥን ሳጥን በሚደረግ ሩጫ ደግሞ በማያቋረጥ ሽግግር ውስጥ ያለማቋረጥ እየሮጡ አሁን ለዘመናዊ እግር ኳስ የሚመቹ አይነት 10 ቁጥሮች እየፈጠረ ወይ ደግሞ ከፒዩር 10 ቁጥሮች ይልቅ እንደው በ8 እና በ10 መካከለ የሚዋለሉ አሁን እንደከዚህ ቀደም አይነት 8 ቁጥር እግር ኳስ ብዙ አና የማረለ ለምሳሌ አሁን ደብሮይኖች የሚታዩበት የእግር ኳስ ዘመን ነው። በ8 እና በ10 መካከለ ያለ ድቅል ውህድ ምናምን አይነት ተጫዋቾች ምናይበት ጊዜና ሃዛርን ሳስበው ዳምሮ የሚመጣው ለከነዛ የቀደሙት አመታት ቁጥሮች ነው። ምክንያቱም ሃዛርድን በዋናነት አሶሺየት የምናደርገው ከማዝናናትና ከስንፍና ጋር ስለሆነ ማለት ነው። እና ስለ ሃዛር በቅርብ ጊዜ ጆኖቢ ሚኬል የተናገረው አንድ ነገር እንደው የብዙዎች መነጋገሪያ ሆኖ ነበር። ግን ከጆኖቢ ሚኬል ዛኞቹ ስለ ሃዛር ሲናገሩ አንድ የሚስማሙበት ነገር ምንድነው? አንድም ቀን ጂሙስ ሲሰራ አይተነው አናውቅም። ይሄን ጂሙስ መስራት ብቻ ሳይሆን ይሄ መደበኛው ልምምድ ካለቀ በኋላ ለተወሰኑ ደቂቃዎች እንኳን ተጨማሪ የቅጣት ምት ልምምዶች ለመለማመድ ለ5ና ለ6 ደቂቃዎች እንኳን ወይ ለተጨማሪ ጥቂት ደቂቃዎች ሜዳ ላይ የመቆየት ፍላጎት የለውም። ተጠናቀቀ ይሄዳል። አሁን በዘመናዊ እግር ኳስ ለ10 ለ15 ለ20 አመት ስለተጫወቱ ተጫዋቾች ደግሞ ሎንጀቪቲ ስናወራ ለምን እንዴት ነው ኬሪያቸው ሎንጀቪቲው እንዴት ነው የመጣው እንዴት ነው ኬሪያቸውን ያስረዘሙት የሚለውን ነገር ስታነሳ ከሜዳ ውጪ ባላቸው ህይወት በጣም ጥንቁቅ ስለሆኑ ይሄ ሜዳ ላይ ያለውን ነገርማ ሁላችንም ማናየው ነው። ግን ደግሞ አብዛኞቻችን ሳናየው ከጀርባ የሚደረግ ልፋት ያማራህ ለመብላት ምናምን አለው እና ወይ ደግሞ በሆነ አይነት መንገድ ዲሲፕሊን ሆኖ መብላት ከሌሎቹ ይለያል። ሃዛር ይሄን የእግር ኳስ መንገድ የሚከተል አይነት አልነበረም። በቀደም ኬቨን ፕሪንስ ቦቴንግ ከነሪዮ ጋርሲያ ወራ ሰምተዋል አይደል? ባጭር ጊዜ ባርሴሎና ቆይታው ስለ ሊዮ ሜሲ ወይ ደግሞ ሰዎች አሁን ስለ ክርስቲያኖ ሁሉ ጊዜ የሚናገሩት ነገር አለ። የማያቋርጥ ረሃብ ውስጡ ያለ ሁሉ ጊዜም ቢሆን ተቾቹን አፍ ለማዘጋት የሚሰራ የሚተጋ አሁን እንግዲህ ስለ 2026ቱ የዓለም ዋንጫ ያለመ ነው የሚባል አይነት ነው። ና ቦቴንግ እኔ ሆን ስለ ሜሲ ነበር የሚያወሩ ለበምር ከተናቀቀ ያመጣው ለበምዱ ከተናቀቀ በኋላ ለምሳሌ ስለሚመታቸው ፍሪ ኪኮች ስለሚያደርግና 100 ይመታል አለ ለምሳሌ 198ቱን ያስቆጠር ነበርና ኔተርስቴገን ስለነበረ ግብ ጠባቂው ለሴስቴገን በጀርመንኛ ምንድነው ተበቀበል እንጂ ኳስ ለመለስ ሞክር እንጂ ለው ነበርና አልችልም ብችልማ መልስ ነበር ይለኛል አለ። እንግዲህ ይሄ ለምምድ ካለቀ በኋላ ስላለው የሊዮ ሜሲ ይሄ ወደ ጎል ኳስ እየመጡ ስልነቱን የበለጠ እንት ለማለት የሚደረግ ጥረት ነው የሚያሳየው። ሃዛር በባህሪው እንደዚህ አልነበረ። ስለዚህ ሃዛርን ከምን ጋር አሶሺየት አደረገዋል ካልከኝ ቀደም እንዳልኩ በጣም የሚያዝናና ይሄ ኦልድ ስኩል 10 ቁጥሮች የሚመስል ከሜዳ ውጪ ባህሪ ያለው በጣም ለብዙ ጊዜ ወይ ደግሞ ለብዙ ዘመናት መጫወት እየቻለ ባጭር የተቀጨ እግር ኳስ ህይወት ያለው ነውና በራሱ አንደበት ሲናገር አንዳንዱ ነገር ስለራሱ ምልህ ከሌሎች ሰዎች መስማት የለበትም። ለምሳሌ ስዝናና እስከ ጥግ ነው ምዝናናው ለዝናና አይደል ያልኩት ይላል። ስለዚህ በቃ እስከ ጥግ ነው ምዝናናው ይላልና እግር ኳስ መጫወት የጀመረው እናቱ ወድ ውስጥ ነው። ሃዛር አባቱ በከፊል እናቱ ደግሞ በሙሉ ጊዜያቸው ኳስ ተጫውተዋልና 4 ወንዶች ካሉበት ቤት ውስጥ ትልቁ ሃዛር ነው። እናቱ የወራት ነፍሰ ጡር ሆኖ ነው ኳስ ይጫወቱ የነበረውና ስለዚህ ወደዚህ ዓለም ሲመጣ መጫወት አልከበደውም። አያስቀድሞ ይጫወት ነበርና
جن عن سيجا وتسته ويهون عينه الناس عن نتيا الله وسافر وسط ميجا وتجي مثلا اللي هي بسويتش باكتيون وستيري موجست ميجا وتم ما يمثل لو تعمي ثلاجة جوا عشان وبتلاقي دقمو قاسية قفاسية دي على الشبرو يا على سدنا قطعة كلا كاي اللي منا جن جودات الدلبي سنت دكام عم مجاجبنا بدعم دكام إلى من مدب بحال عزارن عهون اندري الله اندن رساقو الوادرقون علينا اندوم عهون كبيرا يبود رقر قواس بلفو كالموان جوالا راسي ناقل لكوية منا من نسيل تشوفو بثال بس كواني جاوثال اندي يالو سواش نبرو راسي ناقل لكوية سيل ناس لما تجاوتهم قانا رجعني على نبرة بميل مالتنا ونا بمادري دنجري بتعمود دفر رامي هونو ويرقمو كالماتشن عسر أنت اكسبنسيف تجاوش معاك كالان دنيا هونو بمحل ندزي لما الرساتي أبقاو مكنيات قل لاي سنفنو كالزابوالا الدلبي سنتونا ونا بألفو تعمطاتي سرعو كانجلو تيغان وكانجلو تيغار مسرات بيقمو اندو أبزان يوشي ستجوهو تشميور بثمين من يوثنا غير يالا مكنيات كانجلو تي ستابا باقيون برلي أسكمدو الدلي يتقبا الدل مينف قوينات عدلون بباهرينا كزي هانسار أبزان يوم بلي مميوس دو راسونا وغين قدم سلا تشلسي سنانا سبات عمت نو تشلسي وستي قويو كزافيت لسوست عمتات كليل غار قويتوال نا ليلوس بقوية باتش عمتات بالليغ بالان اكسبشنال تالنت موهون اسايتون نبرا كذابو هلا رقمو بدقامي والانجليس كمدا ولا تشلسي شامبيونز ليغ وانجا كديماتيو غار بانسا ما قست نو ودا تشلسي متاو كليلوش تللق كلبوش غار سموت يا ايزو نبر قند رقمو يا شامبيونز ليغ فاينليستي نبرو نا وانجا نساون تشلسي تقلقل بطعم بسولو نو تزنو مفتر يجمرو نا نهان ريال مدريد انكلق قبو هلا يهازار كلب على مانيت من نقا غريا مال نبرا هذي هي Premier League اللي عشاننا في Europa League اللي عشاننا في كارا لما دي تقدر تصنوت النش بيهون لا ليغا اللي عشاننا فنا عصر سدس طعمة تقرق واسلة تجاوة تسو تنش انقدانو نا قن من دنيا لو بقى ودا راسه نمسمات ماد دامت ينو ربح البسك كلن يو جيزي ما قوم داق ماس فلاقين وك عصر سدس طعمة تاتنا كسابات متو جاوة تاوش بوحالا يقرق واسيوتين نزيقار لما قوم وسن يالو نا هلمين عساك تشالو اقرق واس تجاوة تشال لو تدسج بتعلو بقرب قاسيوتي تللك عسل طعمش بمانيتي تجوحوش بمانيتي بتعم الدلني يعني نادق مو بتعم تللك نوم مسكانة يبلوال لبيت سبوتش نا لقادنيوتش لما كاريوتش كزاودي دك مو بيجير كبتسي دك فويلة نبروهلو كفي على مسكانة كربالو عهون كم ودهش وسويش جار على مين مكجبت جيزينو مدسات بات جيزينو بلالنجري عندما توصل غولو تشاسكو ترول بسوس متو حمسا هلت جاعت هاوش بشالسي قويت هاو بريال مدريد تاريخ بتاع مودو فرامي هونو نو ريال مدريد يهيرو قندقمو وانن يوش قرينا برو قداتنو نا ببرنابون داير رقا قاد الرقو مالتنو نا بشالسي بنبروت سابات دامتات هازار بسوستو بتاع ميكسبشنال نو مالت بغولتو دقمو بتاع مترو نبر سلازي كساباتو عمتات بعمستو بتاع مبتالي يبقات تجاوتوال يولاد في 15-16 ياو للرسامي قبائنتنو ياكاشو سيقار قجتو سيقبا بتقيزينو منعمة مجرف عليك تشلسي غار سي اللي اي بزي اوروبا ليك فزامي ارسنال ناشنفو نو يجاوتاو كوكب نبر لنغرو يتورنامنتو كوكب نو وي ميلو كركر نبر او بيزيو مكنياتوم تورنامنتو لي يكسو يلقى يجيرو تصنو تشلسي فزامي وغا عندي درس ادرغو تال ميل نغر سلا نبر نا ببيراي بود نغر كواس يمجرف علي تاواس ميغب 2018 يا لم وانجا ولا عنداندوچ اندوم هزار اغر كواس متجاوت ياقوم 2018 لي ني لالو ثلاثهنيا هون ياتناققو بت غيزي نبر نا كذا بوحال ጉዳቱን መምጣት የጀመረውና ባጭር ጊዜውስ በጣም ብዙ እግር ኳስ መጫወቱ ጎርቶታል ይላሉ። ከዛ ደግሞ ቀደም እንዳልኩ ፊዚካሊ በትልቅ ደረጃ ለረጅም ጊዜ ለመጫወት የሚያስችል የአካል ብቃት ደረጃ አልነበረውም። ለምምድ ሲሰራ ወይ ደግሞ ዴዲኬትድ ሆኖ እንደው ረጅም ርቀት ለመሄድ ሲለፋ ሲጥር ብዙ አይተነው ስለማናውቅ ማለት ነው። ለአንዳንዶች ደግሞ እንደው የወጣበት ወጪ የፈጠረበት ተጽኖም ከጉዳቱ ሌላ አንዱ ክል ነው ይላሉ። በርግጥ ይሄ የሁሉም አይደለም። ለምሳሌ ቨርጅል ቫን ዳይክ የፕሪሚየር ሊጉ
በደግሞ ያለም ከፍተኛው ሃሪ ማጓየር ቶላ ሃሪ ማጓየር እስኪከፈል ድረስ ውድ ተከላካይ ነበር አይደል? ራሱን ፕሩፍ ለማድረግ ይወጣበት ገንዘብ ተጽኖ አልፈጠረበት። አንዳንድ ጊዜ ባህሪህ የምትጫወትለት ክለብ የምትጫወትበት ሲስተም የቡድን አጋሮችህና ሰልጣኞች ይወስኑታል። ሃሪ ማጓየር ከፍተኛ ገንዘብ ወጣበት አስቀድሞ የነበረ የእግር ኳስ ህይወቱ በጣም አሪፍ ነው ግን ወደ ስፖትላይቱ ሲመጣ የሚጫወተው ለዩናይትድ ነው። ምናልባት ሌላ ክለብ ውስጥ ሆነ ደጋግመህ በተሰራው ማያስወቀስ ስህተት ዩናይትድ ውስጥ መደበኛ የለተለት ኑሮ ሆነ እንኳን እንዳትኖር ሊያረግ ይችላልና እኔ ከዚህ ጋር ለምሳሌ አሁን ፊሊፔ ኮቺኒዮ አንቷን ግሪዝማን ኦስማን ዴምቤሌ በቅርብ ጊዜ ከፍተኛ ገንዘብ ወጥቶባቸው ወደ ባርሴሎና ሄዱ ተጫዋቾች ናቸውና እነዚህ ተጫዋቾች ሁሉ ማረጃ ያለባቸውን ሳይደርጉ ለተመለሱት ሉካኩ ወደ ዩናይትድ ሲመጣ የመጀመሪያው አመት ላይ መጥፎ አልነበረም። ፖል ፖግባ በተመሳሳይ እንደዚሁ ከፍተኛ ገንዘብ ወጥቶ ወደ ቸልሲ ሉካኩ እንደውም ዩናይትድ ውስጥ እንደው ሰርቪስ የሚፈልግ አጥቂ ስለነበረና የጆሴ ቡድን በተለይ ደግሞ ለሉካኩ የሚሆን ሰርቪስ ስላልነበረው ዋላሳቸው ለነገሩ እንደ ሉካኩ አይነት አጥቂ ከፊት ስላላቸው ፔሪሲችን ባዛውር የሚል ፍላጎት ነበራቸው። ያልተዛነፈ ኳስ ክሮስ የሚያረግ ተጫዋች ነው። ስለዚህ ሰርቪስ ካገኘ ጎል ያስቆጥርልኛል ብለው ስለሚያስቡ አሁን ጣሊያን ውስጥ እያደረጉት እንዳለው በጋራ ማለት ነው። ስለዚህ የዩናይትድን በተለየ መንገድ ማየት ያስፈልጋል። ግን ደግሞ ወደ ቸልሲ ሲሄድ ገንዘቡ ተጽኖ ፈጥሯል ብሎ መናገር ይቻላልና ከነዚህ ሁሉ ግን የሃዛርድ ትንሽ በባህሪው ለየት ያለ ነውና በአራት አመት የላሊጋ ቆይታው ያስመዘገባቸው ቁጥሮች በመጨረሻው የቸልሲ አመቱ ካስመዘገባቸው ቁጥሮች ያነሱ ናቸው። ለምሳሌ 2529 ደቂቃ ነው የተጫወተው ለሪያል ማድሪድ በአራት አመት ውስጥ። በመጨረሻው አመት ለቸልሲ 2926 ደቂቃ ተጫውቷል። በአንድ አመት ውስጥ ለቸልሲ ተጫውቶ ይበልጣል። ለቸልሲ 16 ጎል አስቆጥሯል በመጨረሻው አመቱ። ለሪያል ማድሪድ በእነዚህ አመታት ውስጥ 4 ጎል ነው ያስቆጠረው። በአራት አመት ውስጥ የውድድር ዘመን 7 የጎል ኳስ አቅርቧል ሪያል ማድሪድ ውስጥ፣ 15 ነው ቸልሲ ውስጥ ያደረገው መጨረሻው አመቱ። 90 ተጋጣሚዎቹ ሪያል ማድሪድ ውስጥ በእነዚህ አራት አመታት ውስጥ ድሪብል አድርጎ አልፏል። ቸልሲ 137 ነው። እንግዲህ ስለ አራት እና ስለ አንድ አመት ነው ያወራን ያለ ነውና ስለዚህ ከሁሉም የቀረመኝ ስታቲስቲክስ ኤል ክላሲኮ ላይ ባርሴሎናን አለመግጠሙ ማለት ለማድሪድ ፈርመ አራት የውድድር አመት ተጫውተ አንድ ኤል ክላሲኮ ተጫውተ አላደረገም። 2018 ላይ ነው በቸልሲ ማለት ለመጨረሻ ጊዜ ባርሴሎናን የቀጠው። ካርሊቶ ኢንፋክት ሊያደርጉት ይችሉ ነበር ግን ደግሞ እምነቱ አልነበራቸው ማላደረጉትምና ኮንስታንታሎንና የተፈወደተ አሁን ራሱ አይረዳም ስንል ለምሳሌ ለክ ለሪያል ማድሪድ ፈርሞ እንደው ከክረምቱ ረፍት በኋላ ሲሄድ በሳይዝ ጀምሮ በጣም ወፍሮ ነው የመጣው። ይሄ የተለመደ ባህሪ ነው። ፋስት ፉድ በጣም ይወድ ነበር ይሉታል በፈረንሳይም ይያለ ቀደም ደካማ አመጋገብ ምናምን ስንል ነበር። ከዛ ደግሞ ፕሪሲዝን ላይ እንዳለ መታደል ሆኖ የጭን ጉዳት ገጠመው እና ያው እነሱ በመክንያት ነው አሁን ስለ ክብደት ሲያወሩ። ምክንያቱም አሁን ክብደት መጨመር በቀጥታ ለጉዳት እንድትጋለጥ የማድረግ እድል አለው። ወሳኔ ላይ ለምሳሌ አሁን ሰሞንኛውን ካሴሚሮ ተመልክተው ከሆነ ይሄ ቀድሞ የነበረውም ካሴሚሮ አሁን ይሄ በቡድኑ ዲስፋንክሽናል መሆን በተወሰነ መልኩ ተጎድቷል። ምንም ጥርጥር የለውም። በተሻለ ስትራክቸር ከተሻለ ተጣማሪ ጋር አሁንም የተሻለውን ካሴሚሮ ማየት ይቻላል። ግን አስቀድሞም ቢሆን በፍጥነቱ የሚታወቅ አይነት ተጫዋች አልነበረም ማለት ለካሴሚሮ። ግን ደግሞ በንጽጽር ለራሱ ጎል ቀርቦ ስለሚጫወት እንደው የሆነ አይነት ሽርተት የሞራል ቢኖርበት ወይ የሆነ አይነት ኳስ ማስጣል ቢኖርበት አሁን ከተሻለ ወይ ደግሞ አሁን ካለበት በተሻለ ያ አንድ ሁለት አመት በእድሜ የቀነሰ ማለት ነው የተሻለ ፊዚካል እንትን ላይ ስለነበረ አካላዊ ሁኔታ ላይ ስለነበረ ውሳኔዎች ይወስናል። አሁን ግን አእምሮህና አካለ በተለይ ክብደት ጨምረ ከሆነ በተወሰነ መልኩ ፍጥነት ቀነሰ ከሆነ በአእምሮህ የምታስበው ኳሱን እንደምታስጥለው ነው። አካልህ ግን ከአእምሮ ጋር በእኩል መንገድ ነገሩን ሊያረጋጋ አይችልም። ስለዚህ ካርዶች ተመለከታለህ ማለት ነውና አሁን እንደዚህ አይነት ነገሮች እንመለከታለን። ማለት የሃዛር ክብደት ጨምሮ መምጣት ሰውነቱ ለሚፈጥረው ራሱን የቻለ ጫና ይኖር ይችላል ይሆናል። ምክንያቱም አሁን በጣም ዝርዝር ጉዳዮች እግር ኳስ ላይ አንሰን ይባላሉ። ለምሳሌ ተጫዋቾች አሁን አጉዌሮን ሌቫንዶቭስኪን በተመለከተ በተለያየ ጊዜ ስለ እንቅልፍ ፓተርናቸው ስለ ተጫዋቾች ሲታይ ለምሳሌ አሁን የአጉዌሮ ጭኖች ትልልቅ ናቸው። ስለዚህ በጭኖቹ ትልቅ መሆን ምክንያት አንዱን ጭን ሌላኛው ጭን ሊያሳርፈው በተኛት የሆነ አይነት ጉዳት ስለሚያመጣ በሆነ አይነት መንገድ ዲዛይን ተደርጎ ነው እንቅልፍ ይተኛ የነበረው። አለበለዚያ የረጅም ጊዜ ጉዳት ያመጣበታል በሚል ሁልጊዜ ደግሞ የጉዳት ታሪክ ያላቸው ተጫዋቾች ናቸው። እና በእግር ኳስ እኮ በጣም ምልህ አሁን ይሄኛው ዘመን እንደዚህ ተራቆ ሌላ ነገር ነው።
يزار يسر عصر مستع مثل منعمل انو بدعم بتليه هما ميساق عينا ببران تجواج بتليه دقمو يتليه راس متاعت يساق عينا ببران نان تجواج جورو لينا ببروت اللوتي وش بماسو اللق ريليف ساتوتي عوق عالونا تقاقنا ميمسلو قود دوش من البات انو كهكمنا وقار بيجيزيو بدعم صفاستيكي تدي يوغنو متوالنا من البات يهازار كيلو جمرو ومدات يفتروي هنا نقر لينورن ميشل ما سبتشل عالهنا جن بزيه مكنيات لاليقاو سيجمر على البرا كذاب ولا جن تملسو متا كبار جيزيان برياس اللفو بدعم بطولو جن ودميدان لقبا بثلاي ايبار النارات لزيرو يشنفو بثان لجعوات علي بدعم عريف نبر كذاب وحالا رقمو انترناشنال بريكو متا ودى مادريد سي متا كسوسي دار قار نبري تجاوتوت بدعم ترو تجاوتا وسلان ليشنفو بث جعواتانو نا هزار قولا لاسخوت درم السيستم على رقم بالنزي جعواتوات جن يجي جعواتوات ما نفده معشان برو يرقمو خوكا بورونا بريج الرسونا كذا جن عند يهزارن يقر قواسيوت كايتوتا اللمي بالا قادامي هدار هاس الدست كبايسان جامبا قربا درقو تي شامبينز ليج جعواتا مدانا يهين قدير راسونا مياسا يبت وده ميادرير ميمتو تلقوا كبتو تشولو የሻምፒየንስ ሊጉን መድረክ ይፈልጉታል የሻምፒየንስ ሊግ ዋንጫ ለማንሳት አቋራጩ መንገድ ሪያል ማድሪድ እስኪ መስል ድረስ ባለፉት አመታት ሁሉም ለዋንጫም ይጫወት ቡድን ነው በሻምፒየንስ ሊጉ የሆነ አይነት መንፈስ አለ ሻምፒየንስ ሊጉንና ሪያል ማድሪድን የሚያስተሳስረና በርናቦ ላይ ነው ጨዋታው ልክ ጨዋታው ሲጀመር አሁንም የጨዋታው በጣም ልዩነት ፈጣሪ ተጫዋች ሃዛር ነው እና በጣም በቶሎ የመሪነቱ ጎል መጣ እና የዚህ የመሪነት ጎል መነሻ ራሶ ሃዛር ድሪብል ያደረገ ሄደው ኳስ ነው ማርኪኒዮስን ያለፈበት መንገድ የሃገሩ ልጅ ቶማ ሙኘን ያለፈበት መንገድ በጣም የተለየ ነበርና የተጫወተ የተደሰተ በጫዋታው ራሱን ያዝናና ነበር ከ60ኛው ደቂቃ በኋላ ግን በጣም አደገኛ ተፈገር ተፈጠረና የተፈጠረው ነገር ምንድነው ቀድም የመጀመሪያው ጎል ሲቆጠር አለፈ ያልነው ቶማ ሙኘ የሃገሩ ልጅ ቤልጂየም ያው ተጫዋች አሁን ለእናንተ ክለብ ዶርትሙንድ ይጫወታል ዶርትሙንድ ሲያገባ ድምጽ ተጨምራ ያልክ ስትወክሰይ ነበር የኔም ከነዘትር ነው አንቀስለ እና ከሙኘ ጋር ተጋጨ ከዛ በኋላ አዛር ለነመለከተው በድጋሚ አልቻለም ግን ደጋግመ እንደው አሁንም ሰርች አድርጋ አጋጣሚውን ለማየት በትሞክር ያው ሙኘ ኦንላይን በዚህ በኦንላይን እንትኖች በሪያል ማድሪድ ደጋፊዎች ክፉኛ ተሰድቧል ምን ብሏል ምናምንና ደጋግመ ስታየው ግን ይሄ ጊዜውን ያልጠበቀ እንደነበረ እንጂ አደገኛ እንዳልነበረ በደም ተረዳለህና አንዳንድ ጊዜ የተጫዋቾችን ኬሪየር ስኮዲያኛው የሚያጨልም አይነት እንተን ደጋግመት ያለ ግን ከነዛ ደግሞ ባነሰ ትንንሽ የሚመስሉ ግጭቶች ተጫዋቾች እንዳይመለሱ ሲያደርጉት ያለ ይሄ ከነሱ መሐከል አንደኛው ነው ቁርጭምጭሚት ለቁርጭምጭሚት ነው የተጋጨው ግን ጊዜውን ያልጠበቀ ወይ ደግሞ እንደው በትክክለኛው መንገድ ይሄ አደገኛ ሸርተት የተወርዶበት አልነበረምና በጊዜው በተፈጠረው ነገር በጣም ማዘኑን ተናገረ በጣም አዝኛለሁ ሁለቱ የሶስት የቡድን አጋሮቹ ነገሩን ወደ ተለየ ከፍታ ወስደውታል ግን ደግሞ እዚህ ዓለም ላይ ሃዛርን እንዳይጎዳም ይፈልግ የመጨረሻው ሰው ቢኖር የመጨረሻው እኔ ነኝ ወይ ደግሞ ሃዛር መጠበቅ ካለበት የመጀመሪያ መጠበቅ ካለብኝ እኔ መጠበቅ ያለብኝ አለ በጊዜው ግን ደግሞ እንዳለመታደል ሆኖ ከዛ በኋላ ትንሽ የምስመስለው ጉዳት እንዳገግም አደረገችው ከዛም በፊት ይሄ ቁርጭምጭሚቱ ችግር ነበረበት የብረት ቁርጥራጮች መግባት ነበረባቸው ይሄ ደግሞ የጡንቻ ህመም ያመጣበት ሄደ ከዛ ጉዳት በኋላ ሃዛር በሪያል ማድሪድ ማሊያ ለ90 ደቂቃ የተጫወተው አንድ ጊዜ ብቻ ምን አይነት እድለቢስነት እንደሆነ ከዛ ደግሞ በሀገሩ ልጅ ከዛ በኋላ በርግጥ ቪኒ ጁኒየር መጥቷል አልፎ አልፎ ሮድሪጎ እዛ ቦታ ላይ ይጫወታል ስለዚህ ሲፈልጉት የለም ሃዛር እዛ ቦታ ላይ እነዚህ ተጫዋቾች የጎመሩ መጡ በስተመጨረሻ እንደዚህ ባለ መንገድ እግር ኳስ ለማጠናቀቅ በቃ ማለት ነውና በፈረንሳይ በነበረው የ3 አመት የሊል ቆይታ ከዛ በኋላ ደግሞ በ7 አመት የቼልሲ ቆይታው ክለቡ ሁለቱም ሊልና ቼልሲ ከተጫወቱት 380 የሊግ ጨዋታ በጉዳት እና በተለያዩ ምክንያቶች ያልተጫወተው 22ቱም ብቻ ነበር ብሩ በ10 አመት ውስጥ አሁን በ4 አመት ውስጥ ላደረገ የጨዋታ መጠን ነው ያየን ያደነው 22 23 ጨዋታ እና አንዳንዶች
ይሄ በሰባት የቸልሲ አባታቱ እና በሶስት የሊልቆይ በሶስት የሊላ አባታቱ በጣም ብዙ ጫዋታ ማድረጉ የሆነ አይነት ፋቲግ ፈጥሮበት እሱ ራሱ ለጉዳት አጋልጦት ሊሆን ይችላል። አሁን በቀደም ያማልን በተመለከተ ሳነሳ ነበር። አሁን ሻፊ ይሄንን ነገር በደንብ ማስተዳደር ይኖርብናል። አሁን ሊዮ ሜሲ በጊዜው እድሉ ሲሰጠው እንደው ባንድ ጊዜ አልነበረም እድሉ የተሰጠው ጨዋታው ሊጠናቀቅ ሲል እየተቀየረ ምን ይያለ። ምክንያቱም አሁን ለምሳሌ አንዳንድ ጨዋታዎች ላይ እንደ ያማል አይነት ገና ድገታቸውን ያልጨረሱ ለጋ ተጫዋቾች ማጥቃቱ ላይ ተጫዋቾች አልፈው ሊሄዱ ወይ ደግሞ በጠባብ ቦታ የሆነ አይነት ታምር ሊሰሩ ይችላሉ። 70ኛው 80ኛው ደቂቃ ላይ ግን ወደ ኋላ ትራክ ባክ ማረግ ፉልባኮቻቸውን ማገዝ ዲሲፕሊን ዶኖ መጫወት ይኖርባቸዋል። ይሄን ለማድረግ የሚያስችል አካላዊ ጥንካሬ የለውም ገና ስታዩ የሚያስታውቃል። ለዚህ ጫና ከፈጠርንበት ብዙ ችግር ይፈጠራል። ባርሴሎና ውስጥ ደግሞ የዚህ ጫና አንደኛው መገለጫ አንሶ ፋቲ ነው። እሱም በርግጥ ደላቢስ ሆኖ ተጎዳ። ከዛ በኋላ ሰርጀሪዎቹ በጣም ኮምፕሊኬትድ ነበሩ። አንድ ቀን እንደው ዚርክምና ባለሙያ ስላለበት እናነሳዋለን። የፔድሪም ተመሳሳይ ነው። ስለዚህ ከእድሜያቸው አንጻር ይሄንን ነገር አሁን እንግሊዝ ውስጥ ፊል ፎደንን በተመለከተ ፔፕ ጓርዲዮላን አብዝተው የሚጠይቁ ምንድነው ገንዘብ ለወጣባቸው ተጫዋቾች እድል እየተሰጠ ቋሚ መሆን አለበት በትክክል እድል እየተሰጠው አይደለም የሚል እንትን ይነሳ ነበር። እና ራሽፎርድን ተመለከቱት ዩናይትድ ውስጥ የሚል እንደውም ኮምፓሪዝን ይሰጥ ነበር። አሁን ይሄ የአምስት የፕሪሚየር ሊግ ዋንጫ አሸናፊ ሆኗል። የሻምፒየንስ ሊግ ዋንጫ አሸናፊ ነው። እና እንዴት ባለ መንገድ እንደሚያስተዳድረው ነገሩን ሲያዩ ግን ከሆነ ጊዜ በኋላ ለእድገቱ ትክክለኛውን ሰው ነው ያገኘው የሚል ድምዳሜ ላይ ደረሱ። አሁን በርግጥ ቋሚ ሆኖ መጫወት ያለበት ጊዜ ሊሆን ይችላል። ያንን ማደርግበት የተለያየ ታክቲክ ታክቲካል ምክንያት ይኖረው ይችላል። ከዛም ውጭ ያለ ምክንያት ይኖረው ይችላል። አሰልጣኙ ግን እንዴት ነው ያስተዳደረው የሚለውን ነገር እና ሀዛርንም በዚህ ብራኬት ውስጥ ልናየው የሚገባን ይመስለኛል። እና ይሄ ቅድም ስትል እንደነበረው የፒኤፍኤ የአመቱ ምርጥ ቡድኖች ውስጥ ደጋግሞ ሲገባ የነበረ ካንቴ ከሌስተር ከመጣ በኋላ በመጀመሪያ አመቱ የሊጉን ዋንጫ ሲያነሳ የፒኤፍኤ የአመቱ ኮከብ ተጫዋች ተብሎ የተመረጠው እሱ ነበር። የቼልሲ ደጋፊዎች ግን ስላልተዋጠላቸው የአመቱ ኮከባችን ሀዛር ነው ብሎ ለሶስተኛ ጊዜ መርጠውት ነበር። እና ቼልሲ እንዴት እንደሚጫወት የሚወስነው ተጫዋች እሱ ነበር። መጨረሻ ላይ ደግሞ ከሳሪ ጋር በጣም ተመችቶት ነበር። ምክንያቱም ሳሪ በፍጹም ነጻነት ከዛ ፊት ሜርቴንስን እና ኢንሲኒን ማሲሞ ማካሮኒን ጎል ማስቆጠር ያስተማሩ ሂጓይንን ክብረ ወሰን ያሰበሩ ስለነበሩ ሀዛር እንዴት ጎል መጨረስ እንዳለበት ምን ማድረግ እንዳለበት በሚገባ አስተምረውት ያልተገባ ቦታ ላይ ድሪብል እንዳያደርግ ድሪብሎቹን ቀንሰው ጎሎች ጨምረውለታል። እና ግን እድለቢስ አልነበረም። በራይ ቡድን ውስጥ ስለነበረው ነገር ሲያወራ ግን አንድ በጣም መወደላቸው ነገር ከ2022ቱ የካታር ዓለም ዋንጫ በኋላ ኖ ማለት እኔ በሆነ አይነት ፌቨር ነው የሆነ ፌቨራቲዝም አለ እና እንደዛ ባይሆን ኖሮ አሁን ባለኝ ብቃት አሁን ባለኝ ሁኔታ ለብሔራዊ ቡድኑ መመረጥ የለብኝም ብሎ ደምድሟል። ለዚህ እየተገባቸው እዚህ ብሔራዊ ቡድን ውስጥ እንዳይጫወቱ የሆኑ ተጫዋቾች አሉ በእኔ ምክንያት ብሎ ነው ራሱን ከብሔራዊ ቡድን ያገለለው። እና ይሄም ታማኝነት በጣም የሚያስደንቅ አይነት ነው። እና አብዛኞቹ ስለ ሀዛር የሚሉት ነገር ምንድን ነው? በጣም የሚወደድ ፊጋር፣ የሚወደድ ማንነት ያለው ይሄ እንደ ሱፐርስታር ሳይሆን በቃ ልክ ቅድም ሰፈር ውስጥ ይጫወታል እንዳልነው ሰው ልክ ይሄ ስቴዲየሞች ውስጥ እግር ኳስን ለመዝናናት የሚጫወት ከዛ ውጪ በጣም መደበኛ ኑሮ የሚመራ የቤተሰብ ሰው ሌሎታል። እና አሁን ያንን ኑሮ በነጻነት ለመምራት የሚሆን ጊዜ አግኝቷል። የቀደሙት ዘመናት እግር ኳስ ነገሮች ከአካላዊ ነገር ጋር ብቻ ሳይሆን ከአእምሮ ጋር ስለሚገናኙ ተጫዋቾች 31 32 ዓመት ሲሞላቸው በራሳቸው መናገር ይጀምራሉ። አሁን ሰውነቴ እንደ ድሮ እንዳልሆነ እየተሰማኝ ነው ይሏል። አሁን ነገሮች ተቀይረዋል። ልክ ነው ድሮ 26 27 28 የባለንዶር የምታሸነፍበት የፊፋ አመቱ ምርጥ ተጫዋች የምትባልበት ነው። የሜሲ ሮናልዶ ዘመን ነገሩን ወረታቸው አውርዶታል ማለት ግን እንደ ሁሉም ነገር በጊዜ ተጠናቀቃል ማለት አይደለም። እንደ ቀድሞ ተጫዋቾች በ32 እግር ኳስ ያቁ እስከ 40 እየተጫወቱ ነው። ቅድም ያነሳነው የሮናልዶ ጉዳይ አለ። በርግጥ አሁን ባለው ሁኔታ እንደው በ40 እና በ41 አመቱ ዘ ፖርቹጋል ብሔራዊ ቡድን
ውስጥ የሮናልዶ መኖር ሬቢሬቡኑ ደረጃ ከፍ ያደርጋል ዝቅ ያደርጋል ተጽኖ አለው የለውም የሚለው ማየት አስፈልጊ ነው ከሚጫወትበትም ሊግ አንጻር ግን ደግሞ እስከ 40 አመታቸው ድረስ ተጫዋቾች እየተጫወቱ እንዳለ ያያየን ነው እና ሀዛር እግር ኳስ ያቆም ያለው በጣም በለጋነቱ ነው ብሎ መናገር ያስችላል ምክንያቱም ያለፉትን 3 የባለንዶር አሸናፊዎች ተመለከታቸው ካረም ቤንዜማ 35 ነው ኦልሞስት የባለንዶር ሲያነሳ 34 አመት ከሆኑ ምናምን ቀናት ሉካ ሞድሪች በተመሳሳይ እድሜ ሊዮ ሜሲ ለክ እንደዛው እና ደግሞ አሁን የባለንዶሮን ሲያሸንፍ 36 ሞልቶ ሰጣው ተጠራጣ አለ ነገሩ ሁኔታው ሀዛርድን ከእግር ኳስ መገለል አንስተን ስንወያይ ነበር በቀሩ እንደይቃውስ ደግሞ አንድ የምናነሳው ርዕሰ ጉዳይ አለ ይሄ ደግሞ የሚመለከተው የአርሰናልን ግብ ጠባቂ ዳቪድ ራያ ያለበትን ሁኔታ ነው ዳቪድ ራያ እንግዲህ ከፈረመ በኋላ ብዙ ጥያቄዎች ሲነሱ ነበር ራምስዴልን እንዴት አርቴታ ወደ ጠባባቂ ወንበር ያወርደዋል ወይስ ራያን ይጠቀማል የሚሉ ሐሳቦች ነበሩ መጀመሪያ አካባቢ ራምስዴልን ነበር መጠቀም የመረጠው ባለፉት 5 6 ጨዋታዎች ግን ራያ ቦታውን ያስከበረ ይመስላል ብዙ ግቦች ሳይቆጠሩበት እንደውም ብዙ ክሊንሺቶችን እየጠበቀ ከማንቸስተር ሲቲ ጋር ምንም ግብ ሳይቆጠርበት ወጥቷል ባለፉት ወራቶች ሁለት ጊዜ ግብ አልተቆጠረበትም ለብራይተንም ሲጫወት ለአርሰናልም ሲጫወት ከማንቸስተር ሲቲ ጋርና በጨዋታ መሃል ግን ከሚያቀብላቸው ኳሶች ጋር ተያይዞ ከሚሰራቸው አንዳንድ ስተቶች ጋር ተያይዞ የደጋፊዎች መጨናነቅ እሱ ላይ ጫና ማሳደር ይስተዋል ነበርና እንደውም አንድ አስተያየት እየተመለከትኩኝ ነበር ዋልኮት የሰጠው አስተያየት ራያ ጥፋቶች በሚሰራበት ጊዜ ይሄኔ ራምስዴል በልቡ እየደነሰ ነው የሚል አስተያየት ሰጠ ነበርና እንደዚህ በጣም አክረውታል ሚዲያው ይሄ በሁለቱ በረኞች መካከል ያለውን ተፎካካሪነትና እንዴት ተመለከትከው አየ በቀደሙን ጨዋታ አስመልክቶ እንግዲህ አሁን ይሄ ከፍታል ነበር ማለት ጨዋታው አንዳቸው ላንዳቸው ፔፕ ላርቴታ አርቴታ ለፔፕ ነገሮችን የበለጠ ታይት ለማድረግ ሞክረው ነበር ለምሳሌ አማካይ ክፍለ ጆርጂኖን ከዴክላን ራይስ ጋር ነው ሚኬል አርቴታ ተጣመረው ፔፕ ጓርዲዮላ ደግሞ አማካይ ክፍሉ የበለጠ ጥንካሬ እንዲኖረው ለማድረግ ሶስት ተጫዋቾች ተጠቅሟል ሶስት ሴንትራል ሚድፊልደሮች ተጠቅሟል እና ደግሞ ከተከላካዮቹ ፊት በርናርዶ ሲልቫን አቆሟል እና ባጭሩ ይሄ ኳስ ዲስትሪቢዩሽኑን አጭር ለማድረግ ከማቴዮ ኮቫቺችና ፍለፊቱ ጋር ለሬኮሊዩስ ጋር በቀላሉ እንዲገናኝ ለማድረግ ማለት ነውና የሆነኛ የሜዳ ክፍል ላይ የተጫዋቾች በርከት ብሎ ታያለ ግን አንድ ማይክል ኮክስ ጨዋታውን አስመልክቶ አሁን አዲስ እንደዚህ ያለ ግብ ጠባቂ ያለቸው ቡድኖች የሚከተሉትን ትሬንድ በተመለከተ የጻፈው ጽሑፍ ነበርና ሜዳው ላይ በተለያየ ጊዜ አሁን ክፍተቶች አታይ በጣም ታይት ነው ግን ደግሞ ኳሱ ሲመታ ይሄ አሁን የጎል ኪፖች ላይ የሆነ አይነት ክፍተት ታያለ ወይ ደግሞ በመሃል አሁን ይሄ እንደውም ጎል ኪኮችን በተመለከተ ምንድነው የሚለው ይሄ በክፍት ጨዋታና በሴት ፒስ መሃከለ ያለ ቀይጥ የሆነ መጥቷል ጎል ኪክ ይላልና ለዚህ ምክንያቱ ምንድነው ለምሳሌ አሁን ራያ በረጅሙ ኳስ ለመለካት ሲሞክር በሆነኛው አጋጣሚ አንድ ምስል ተጠቅሞ ሊያሳይ ሲሞክር 20ው ሚያውት ፊልድ ተጫዋቾች የማህል ሜዳው ጨረቃ አካባቢ ተከማችተው ታያለ ማለት ነው እና በጨዋታ መሃከል ግን በተማሳይ መንገድ ራያ ኳሱን በረጅሙ ለመለካት ሲሞክር ሲቹዌሽኑ የተለየ ደግሞ ይሆናል ስለዚህ ኪክ ኦፍ ላይ እንዴት ባለ መንገድ ተጫዋቾቹ መቆም እንዳለባቸው እንደገና ደግሞ ከክፍት ጨዋታ ረጅም ኳስ ቡድኖቹ ለመስጠት ሲሞክሩ ወይ ደግሞ ግብ ጠባቂዎቹ ለመስጠት ሲሞክሩ እንዴት መቆም እንዳለባቸው አሰልጣኞቹ በሆነ አይነት መንገድ ቡድኖቻቸውን እንተም ብለው ነው ወደ ሜዳ የሚገቡት ይሄ ጓርዲዮላ ሊናገር እንደሞከረው ወይ ኋላ ማርቴታ እንዳስረዳው ስህተቶች ይኖሩት እንጂ የግብ ጠባቂዎቻቸውን ኳሊቲ መሰረት ያደረገ አጫዋት ነው ለምሳሌ ረሻሽም ኳሶች ይመጣል ወይ ደግሞ ማከለኛ ኳሶች ይመጣል እና እንደውም ባንድ አጋጣሚ ልክ እንደዚህ አይነት ረጅም ኳስ ሊጣል ባለበት አንድ አጋጣሚ የማርቲን ኦደጋርድን አቬሬጅ አቋቋም ያነሳል ማይክል ኮክስ እና ማንንም የሌለበት ቆሞ ሲታይ ከማንቸስተር ሲቲ ተከላካዮች መሃከል አንደኛው ናታን አኬን የሆነ አይነት ቴምፕቴሽን ውስጥ ተከተተው
ወደ ማርቲን ኦደጋርድ ነው መሄድ ያለበት ወደስ ኦደጋርድ መተው ኳሱ ሲጣል እዚህ ተጫዋች ጋር ቢጣል ምንድነው ይፈጠረው የሚለው ነገር እንዳለ ሆኖ ማለት ነውና ስለዚህ የግብ ጠባቂዎቹ በእንደዚህ አይነት መጫወት በእንደዚህ አይነት መንገድ መጫወት መቻል ይሄ ላሰልጣኞቹ ድብቅ የማጥቂያ መሳሪያ ነው እና ስህተቶች ይኖሩታል ግን ደግሞ እንዳሰልጣኝ አሰልጣኙ የሚያው ትልቁን የሚያጭ ነው ለዚህ በቀደም ስህተቶች ሰርቷል ግን ደግሞ ለሚኬል አርቴታ የሚታየው እነዚህ የሰራቸው ስህተቶች አሩ ልክ ነው ስህተቱ ቢቀጣ ኑሮ ምንድን ነበር በደንብ ነገሩን ማየት ያስፈልጋል እና ራያ አሁን ይሄ ዘመናዊ ግብ ጠባቂ ውስጥ ማየት የምትፈልገውን ነገር ሁሉ የምታይበት ግብ ጠባቂ ነው በእግር ኳስ ይሄ በእግሩ በደንብ ኳስ መጫወት የሚችል እና ለቡድኑ ተጨማሪ የማጥቂያ ዳይሜንሽን የሚፈጠር ማለት ነው እና በተማሳይ መንገድ ዩናይትድም ውስጥ እንደዚህ ለማድረግ እየተሞከረ ነው ከዴቪድ ደሃ ወደ አንድሬ ኦናና በሚ ደረጃ ሽግግር ውስጥ ማለት ነውና ሲቲ ውስጥ ሊቨርፑል ውስጥ ትራንስፎርማቲቭ ፈራሚዎቻቸው መሐከል ሁለቱ ግብ ጠባቂዎች የደርሰንና አሊሰን ተጠቃሾች ናቸውና ክለቦቻቸው ውጤታማ እንዲሆኑ አድርገዋል የተሻለ እንዲጫወቱ አድርገዋል ግን አሁን ራያም ኦናናም እየገጠማቸው ያለው ነገር ምናልባት አሊሰንና አይደርሰን ከገጠማቸው ትንሽ ሊያይ ይችላል በያስባለሁ ጋሊኔቭል ያው ትንሽ ራፍ ሆኖ በቀደም አስተያየት ሰጥቷልና ይሄን አስተያየት ብዙዎች አይቀበሉትም የአርሰናል ደጋፊዎች በርግጥ በጣም ተበሳጭተው የሆነ አይነት ፍርሃት ውስጥም ገብተው ምን ያረክ ነው በሚል ሊወቅሱት ሲሞክሩ ነበር በተለይ ደግሞ ያ የዩሊያን አልቫሬስ አጋጣሚ ወደ ጎልነት የቀረበ ይመስል ስለነበረ ማለት ነው የኦናና ትንሽ ለየት ያለ ነው በ10 ጨዋታዎች 19 ጎሎች ነው ኮንሲድ ያደረገው የተቆጠረበት ይሄ ሃይ ፕሮፋይል ስታቶች እየሰራ ስላለብቻ አይደለም ግን የዴቪድ ደህን ቦታ ወሰደበት መንገድ ራሱን የቻለ ሌላ ጥያቄ ነው ምንም እንኳን የመጨረሻ ሲዝኑ በስተት የተሞላ እንኳን ቢሆን ለአመታት የዩናይትድን ድካም ደብቆ የቆየ ግብ ጠባቂ እንደነበረ አይረሳም ራያ ኮንሲስተንት ነበር በፕሪሚየር ሊጉ ባለፉት 2 አመታት ለብሬንትፎርድ ሲጫወት ምናልባት ስለሆነና ይሄንን ማለት ምን ይችላል በመጨረሻ ላይ ኢንተር ሚላን ሲጫወት ልክ ነው በጣም ጥሩ ነበር የሻምፒየንስ ሊግ ፍጻሜ ላይ ስኪደርስ ድረስ በሻምፒየንስ ሊግ ፍጻሜውም ለት ላክስም ሲጫወት ልክ እንደዚሁ ማለት ነውና ካሰልጣኞቻቸው ድጋፍ አላቸው ሊሰሩ ለሚያስቡት ነገር በጣም ምቹ ስለሆኑ ለተጋጣሚ ቡድን ሳጥን ቀርበው ወይ ደግሞ የተከላካይ መስመራቸውን ገፍተው ለመጫወት የሚያስፈልገው ነገር ሁሉ አላቸው በተለይ ደግሞ ባጀርና በረጃጅም የኳስ distribution ናቸው ጓርዲዮላ ወደ ፕሪሚየር ሊጉ እንደመጣ መጀመሪያ ያደረገው ሃርተን በክላውዲዮ ብራቮ መተካት ነበርና ግን ደግሞ ብራቮ ካርት አፕግሬድ ነው እንጂ ኤደርሰን አልነበረ በጣም ብዙ ዴፊሸንሲዎች ነበሩት ብራቮ የተከላካይ መስመሩ ለተለያዩ ነገሮች የሚያጋለጡ ፓሶች ነበሩት በጣም በተለያዩ ጊዜዎች ማለት ነውና በተለይ ደግሞ እንዴት መቆም እንዳለባቸው ግራስኪ ጋቡ ድረስ ችግር ውስጥ ከተቷቸው ነበር ያ ግን የጓርዲዮላ የመጀመሪያ አመታት ነበሩ እና እያንዳንዱ የማንቸስተር ሲቲ ተጫዋች በጓርዲዮላ ፍላጎት የፈረመ አልነበረ አሁን ግን ከጓርዲዮላ ጋር 6 አመት 7 አመት ሰርቷል ያሉት አብዛኞቹ ተከላካዮች እንደዚህ ካለ ግብ ጠባቂ ጋር መጫወት የሚወዱ ወይ ደግሞ የሚመቻቸው ናቸው ያኔ ብራቮ በእንደዛ አይነት መንገድ ለነዛ ተጫዋቾች የሚመች አልነበረም ስለዚህ በሂደት ጓርዲዮላ ነገሮችን እያስተካከለ መጣ አሁን እንግዲህ ነሐሴ አጋማሽ ላይ ነው ዴቪድ ራያ ለምሳሌ ዳርሰናል የመጣው ከዛ በኋላ መስከረም አጋማሽ ላይ ነው ከዋናው ቡድን ጋር መጫወት የጀመረው ያኔ ብራቮ ልክ ሲቲ ውስጥ እንደገጠመው አይነት ነገር ባይገጥመው እንኳን በሆነ አይነት መንገድ ግን ፋሚሊያር መሆን አለበት ከቡድኑ ጋር ተጫዋቾቹ ከጀርባቸው ካለው ተጫዋች ጋር ሲጫወቱ ምቾት ሊሰማቸው ይገባል አሁን ኦናና ከራያም የባሰ ችግር እየገጠመው እንዳለ ስትረዳ በደንብ ማየት ያለበት ዩናይትድ በማን ነው የሚከላከለው እንዴት ባለ መንገድ ነው የሚጫወተው ሚለውን ማየት ያስፈልጋል ለምሳሌ አሁን ላሮናን ቢሳካ ነው ኳሱን የሰጠው ብለሐስብ ወይ ደግሞ ለሃሪ ማጓየር ወይ ለዲየጎ ዳሎ ወይ ለቪክቶር ሌንደሎፍ እና የራሳቸው ዲፌንሲቭ ሰርድ ውስጥ ኳስ መቀበል የሚፈልጉ ተጫዋቾች ናቸው ወይ እነዚህ አይደሉ ኳስ መቀበልስ ምቾት አላቸው ወይ አየህ እነዚህ ተጫዋቾች የተሰሩት ወይ ደግሞ እነዚህ ተጫዋቾች የተገዙት ከጀርባቸው ከነበረው ዴቪድ ደሄያ ጋር ተግባብተው እንዲጫወቱ ነው እና ባለፉት 10 አመታት የተጫወቱት ከዴቪድ ደሄያ ጋር በትክክል ስለዚህ ዴቪድ ደሄያ ሐላፊነቶች አብዝቶ ማስረሃሽም ኮች የሚለጋ ለእንደዚህ አይነት ተከላካዮችም የሚመች አይነት ነው
ስለዚህ አሁን ከጀርባቸው ካለው ኦናና ጋር ለመጫወት በእንደዚህ አይነት መንገድ ይቸገራሉ ማለት ነውና ስለዚህ በእግሩ ኳስ ለሚጫወት ግብ ጠባቂ የመጀመሪያው በጣም አስፈላጊው ነገር በራስ መተማመን ነው እና ደግሞ ኳስ ጋር ምቾት ያላቸው የቡድን አጋሮች ሊኖሩት ይገባል እና አርሰናል እነዚህ ተጫዋቾች አሉት የሚያስፈልገው ነገር ይሄ ነገር በደንብ እንዲሰራ ተግባቦቱን መጨመር ነው። ዴቪድ ራያ ብዙ በተሰለፈ ቁጥር ብዙ ጥሩ ሊጫወት እንደሚችል እንድታሰብ ያደርጋል። የኦናና ግን የተከላካይ መስመሩ ላይ የፐርሰናል ለውጥ ከሌለ በስተቀር ማለት አንዳንዱ ነገር ከኮንፊደንስ ጋር በቀጥታ ስለሚገናኝ ነገሩን ማስተካከል በጣም ከባድ ይመስለኛልና አሁን የብሬንትፎርዱ ጨዋታ ላይ የሰራውን ስህተት የሻምፒየንስ ሊጉ ከባርሙኒክ ጋር ባየር ሙኒክ ጋር የሰራ ማለት ላንድ ግብ ጠባቂ በጣም መሰረታዊ የሚባሉትን ነገሮች ነው እየሳተ ያለው። ግን ባንድ ጊዜ መጥፎ ግብ ጠባቂ ሆኖ ነው በያላሰብ። ለምሳሌ አምና ኢንተር ሚላን ውስጥ በ41 ጨዋታ 36 ጎል ላይ ተቆጠረበት 8 ክሊን ሺት ተጠብቋል። በሻምፒየንስ ሊግ ባደረጓቸው 13 ጨዋታዎች ማለት ነውና በሻምፒየንስ ሊጉ 10 ጎል ብቻ ነበር የተቆጠረበት እንደው እና የተቆጠረበት የጎል መጠን ሊቆጠርበት ይገባ ከነበረው 17.8 የጎል መጠን ነው 10 የተቆጠረበት። ስለዚህ 7.8 ወይ ደግሞ 8 ጎሎች ተከላክሏል ማለት ነው። ስለዚህ ግብ ጠባቂ ሾት ስቶፒንግ እንደው የኮንፊደንስ ጉዳይ ካልሆነ በስተቀር እና ደግሞ ከፊት ለፊት ካሉ ተጫዋቾች ማንነት ጋር ካልተያዘ በስተቀር በአንድ ጊዜ ሾቆ ነው ለተላት ይችላልና አሁን ዩናይትድ ውስጥ እየሆነ ያለው ከዚህ ትንሽ የተለየ ነውና ከ8 የሊግ ጨዋታ በኋላ 12 ጎል ተቆጥሮባቸዋል። ከዚህ ባስ የተቆጠረባቸው 7 ቡድኖች ብቻ ናቸውና ሚድ ቴብል ላይ ነው ቡድኑም ያለው እና ለምንድን ነው ይሄ እየሆነ ያለው ስትል አንደኛው ምክንያት አብሮት የሚጫወቱ ተጫዋቾች ማንነት ነው። ከመጀመሪያው የወልቭስ ጨዋታ ጀምሮ ብዙ መጋለጦች እያየንበት ነው። በርግጥ ራሱም ይሆን አይነት ሄዚቴሽን ውስጥ ገብቶ ታየዋለ። ለዚህ ሊጠየቅ ይችላል ይሆናል። ፔናልቲዎችም ሲመቱት በጣም ፕሪማቹርሊ ነው። በጣም ይሄ ወደ ለመወደቅ በጣም ይሸኩላል ይሉታል ውሳኔዎችን ሳይ። እነዚህ ሊስተካከሉ የሚገባቸው ነገሮች ናቸው። ግን አብዛኛው ነገር ሳይኮሎጂካል ነው። ከፍለፊቱ ካሉ ተጫዋቾች ጋር ተግባብቶ ከመጫወት የሚመጣ ተላምዶ ከመጫወት የሚመጣ ፕሬስ ሬዚስተንት የሆኑ ተከላካዮች ለካማካዎች እንደምንለው ሁሉ ከፍለፊቱ ሲኖሩ መስተካከል የሚችል ነገር ይመስለኛልና አክስ ውስጥ ይሄንን ለማድረግ ከኦናና ጋር ተሰርቶ ያውቃል። ዩናይትድ እንግዲህ እንዴት ባለ መንገድ ነው ይሄንን የሚያስተካክለው የሚለውን ነገር ማየት ነው። ለአርሰናል ግን በጣም ጥሩ ነገር እንደ ቡድን ፊዚካሊቲ ጨምሯል፣ ተሰጥቶ ጨምሯል። በጣም በዲተርሚኔሽን የሚጫወት ቡድን ነው ያየ ነው። አምና የነበሩትን ስህተቶች በሙሉ አርሞ ለመምጣት የሞከረ ቡድን ነው። አርቴታ እንደውም በአምናው ቡድን ከመቀጠል ይልቅ ነገር የየውን እንደ አዲስ ሪኢንቨንት ማድረግ ነው የሞከረው። ለምሳሌ አሁን ይሄንን ቡድን ስታይ በይበልጥ ዊሊያም ሳሊባን ቢልድ አፕ ላይ የበለጠ አምና ለምሳሌ በጨዋታ ዊሊያም ሳሊባና ገብርኤል ማጋሌሽ ፓስ የሚያረጉት የፓስ መጠን የሁለቱ የሶስት ኳስ ብቻ ነበር ልዩነቱ 65-63 ምናምን አይነት ነገር። ዘንድሮ ግን ያኛው ማጋሌሽ 65 ከነካ ወይ ደግሞ ፓስ ካደረገ ይሄኛው 80 ምናምን ነው። በይበልጥ የዊሊያም ይሄ ሴንትራል ስቴጁን ወስዶታል። ብዙ ኳስ የሚነካው ሴንትራሊ ኳሱ ቢልድ መደረግ ሲጀምር ዋነኛው መገለጫ ሳሊባ የሆነ መጥቷል። ከማስተር ሲቲ ጋር ለምሳሌ 70 ፓስ ሞክሮ 67ቱ ማለት 97% ስኬታማ ነበር ሳሊባ እና ካምናው ስታታቸው በደንብ ተመረው ግብ ጠባቂውም ሊያላቸውን ችግር ለማረም ተዋልና በሚነሳው ልክ አሳሳቢ አይደለም። ግን ደግሞ ለጊዜው የአርሰናል ደጋፊዎች ውስጣቸው የሆነ አይነት ጥርጣሬ ገብቷል። ግን የበለጠ